ቴኑ ማለት እናቴ አይደለችም ማለት ጓደኛዬ ናት። በእድሜ ብዙ የምትበልጠኝ እና በጣም እንደ ጓደኛዬ ነው ማለት ጓደኛዬ እህቴም ጭምር ነበረች። ከእናትም በላይ በጣም ጓደኛ ማቾች ነበር። ብዙ ነገር ማዋራት ጓደኛ በጣም ይከብዳል ማለት ውጭ ስሜት ከሚናገሩ ይበልጥ ውስጥ እየተጎዳ ነው በጣም። እናት ማጣት ከዚህ በኋላ እናት ልጇን ብታጣ ሌላ ልጅ ስላላት ቢያንስ ትጽናናለች። አንድ እናት ማጣት ግን ይከብዳል። በዛ ላይ ደግሞ በጣም ብዙ ጊዜ ስናፍቃት የነበረች እናት ለብዙ ጊዜ አልተያየን እና ነሐሴ 9 ነበር እመጣለሁ ያለችኝ ቃል የገባችልኝ ማለት ነው። እና እሷን ስጠብቅ ሌላ ነገር ሲሆን በጣም ይከብዳል። እየገባች ነበረ። ከዛ በቃ እናወራለን አንድ ሻወር ልሰድ ብላኝ ማታም ስለነበር እሺ እናወራለን ብዬ ተዘጋ ስልካችን ማለት ነው። ከዛ ማታም ምንም ትንሽ ደጋፍሚ ስለነበር ተኛው። በንጋታ ልክ ሳወራት አውርቻት እንደዘጋችሁ እኔ ፈነዳው። ሰኞ ማውራን ማክሰኞ ዕለት ማታ አካባቢ ነው ደውዬላት እንደዘጋችሁ ፈነዳ እና ይህንን መፈንዳቱን አልሰማውም ነበረ። እንደ አጋጣሚ ሮብለት ቲቪ ተከፍቶ ሊባኖስ እንደዚህ ፈነዳ ምናምን ሲሉ ከዛ ወደ እሷ ስልክ ስደውል አንዴ ታነሷለች። እሷ አይደለች የምታነሳው እና የሆነች ልጅ ሌላ ሰው ነበረ ያነሳው። ሳዋራት ሆስፒታል ነች አለችን እና በማውራት አልተግባባንም ነበር። እኔ ሳለቅስ ድጋሚ ተቀብላ እቴንን ከሆነ ገጠር ነው ያለችው አለች። ገጠር ስለሆነች ስልክ እንደ አጋጣሚ ሲፈነዳ በድንጋጤ እኔ ስልክ እሷ ይዘዋለች እኔ እሷን ስልክ ነው ያስኩት አለች። ከዛ በዚህም አላመንኳቸውም ነበር። ከዛ ድጋሚ ሌላም ሰው እዛ ማቆም ሰውም ጠየቅን። ከዛ በንጋታው ሐሙስ ቀን ሆስፒታል መሆኗን ነገሩ። ግን ሆስፒታል እንደዚህ የከፋ አደጋ ውስጥ እንደነበር ቻላቅ እግሯን የመታት ትወጣለች ነው ያኔ። መጀመሪያ የሰማሁት ደህና መሆኗን የሚነግሩኝ ልጆች ነበሩ ከሊባኖስ እና እንደ አጋጣሚ 6:30 ላይ ታናግሪያታለሽ 6:30 ሆስፒታል እገባለሁ ብላኝ ነበር። እዛ እንደ አጋጣሚ ኦንላይን ገብቼ እንድደውልላት ስል ሁሉም የማወራቸው ልጆች ፕሮፋይላቸው የያዘ እንትን ነበር እና ምንድን ነው የተፈጠረ ነገር አለ ምናምን ስላቸው አይ ምንም አልሆንም አንድ ጓደኛችን ሞታ ነው አሉ። እንደ አጋጣሚ ስመጣ በር ላይ አያት እያለቀሰች ነበር እና ሌላ ጠብቆ ሰው ስላልነበር ቴኑ ማለት እናቴ አይደለችም ማለት ጓደኛዬ ናት። በእድሜ ብዙ የምትበልጠኝ እና በጣም እንደ ጓደኛዬ ነው ማለት ጓደኛዬ እህቴም ጭምር ነበረች። ከእናትም በላይ በጣም ጓደኛ ማቾች ነበር። ብዙ ነገር ማዋራት ጓደኛ ናት። በጣም ይከብዳል ማለት ውጭ ስሜት ከሚናገሩ ይበልጥ ውስጥ እየተጎዳ ነው በጣም። እናት ማጣት ከዚህ በኋላ እናት ልጇን ብታጣ ሌላ ልጅ ስላላት ቢያንስ ትጽናናለች። አንድ እናት ማጣት ግን ይከብዳል። በዛ ላይ ደግሞ በጣም ብዙ ጊዜ ስናፍቃት የነበረች እናት ለብዙ ጊዜ አልተያየን እና ነሐሴ 9 ነበር እመጣለሁ ያለችኝ ቃል የገባችልኝ ማለት ነው። እና እሷን ስጠብቅ ሌላ ነገር ሲሆን በጣም ይከብዳል።